የመኖሪያ ቅጥራቸው በሕዝቦላ ድሮን የተደፈረባቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሕዝቦላህ እስራኤልን ሊያወድም እየተዘጋጀ መሆኑን ደርሰንበታል ሲሉ አስታውቀዋል ጠቅላይ ሚኒስተሩ ለፈረንሳይ ሚዲያዎች በሰጡት ቃል እስራኤልና ሊባኖስ በሚጋሩት ድንበር አቅራቢያ በመቶና ሁለት መቶ ኪሎ ሜትሮች የዋሻ መተላለፊያዎችን በመቆፈር ረጅም ርቀት ተመዘግዝገው የእስራኤልን ከተሞች የሚያደባዩ ሚሳኤሎችን ከመሬት በታች አዘጋጅቶ ነበር ብለዋል አሻር ቃል አውሳት የኔታንያሁን ንግግር ዋብ አድርጎ እንደዘገበው ምናልባትም ሐማስ ጥቅም ሰባት በእስራኤል ላይ ከፈጸመው ያልታሰበ ጉዳት እጅግ የላቀ ድምት ሊያደርስ ሲዘጋጅ እንደቆየ ተነግሯል እስራኤል መከላከያል ደረስኩበት ባለው የህዝቦላ ምስጢሪ ዋሻ ቡድኑ በእስራኤል ላይ ደርስ ላሰበው ከባድ ጥቃት የሚያገለግሉ ሞተር ሳይክሎች ጂፕ ወታደሪ ተሽከርካሪዎች ሮኬቶችና ሚሳኤሎች ከነተተኳሾቻቸው እንዲሁም ሌሎች ቁሳቁሶች ማግኘቱን ገልጸዋል። በእስራኤል ላይ ያልታሰበ ወረራ ለመፈጸም የተዘጋጁት የሄዝቦላ ዋሻዎች በጥልቀት የተዘጋጁ ስለመሆናቸው ነው የተሰማው ህዝቦላ በሊባኖስም እንዲህ አይነት መሰል ከመሬት በታች ዋሻዎችን በማዘጋጀት አመራሮቹን ሆነ ትልልቅ ወታደራዊ መሳሪያዎቹን ከስረ ለነፍናፊ ድሮኖችና ሰላዮች ይጌታ እንደሚሰጉሉ ይታወቃል እስራኤል ከመሬት በታች በተዘጋጀ ምስጢር ስፍራ ላይ ተደብቀው ከተከታዮቻቸው ጋር ሲመክሩ የነበሩትን የቀድመው የቡርኑ መሪ ሐሰና ስረላ ላይ በቢሮቱ የፈጸመችውም ጥቃት መሬት ሰርስረ በሚገቡ ሚሳይሎች አማካኝነት ነበር ከሚኒስትር ዋሻዎቹ ባሻገር በሊማኖስ ከእስራኤል ድንበር 8 ኪሎ ሜትሮች ርቀት ላይ በሚገኙ መኖሪያ ቤቶችና እንዲሁም መንደሮች ውስጥ ሳይቀር ክሩዝ ሚሳኤሎችን ሮኬቶችን ድሮኖችንና ለወንጀሮችን እንደሚሸሽግ ከዚህ ቀደም ይፋ ያደረገው የእስራኤል መከላከያ አሁንም ሕዝቦላ ዋሻዎችን ለከፍተኛ ጥቃት ሲያዘጋጅ ደርሽበታል ብሏል ሚኒስትር አዋሻዎችን መጠቀም በሕዝቦላም ሆነ በሐማስ እንዲሁም በቀጠናው በሚንቀሳቀሱ ታጣቂ ቡኖች እየተለመደ ነው ሚኒስትራዊ ስብሰባዎችን የሚያካሄዱባቸውና የሎጂስቲክስ አቅርቦታቸውን የሚያሳልጡባቸው እነዚህ ዋሻዎች ትልልቅ የጥቃት እቅዶቻቸው የተፈተሉት ሀሳቦቻቸው መሬት ነክተው ትልቅ ጉዳ ተደረሱት ከእነዚሁ ስፍራ ነው በተለይም የዝበላ በቀጠናው ፈርጣሞ ታጠቂ ቡድን ሆኖ ለዘመናት እንዲቆ ያደረጉት እነዚህ ዋሻዎች ሲሆኑ በቅርቡ እንኳ በሰሜናዊ እስራኤል ካይሳሪያ በሚባለው አካባቢ በኔታንያሁ መኖሪያ ቤት ላይ ተፈጸሙ እንዲደሆኑ ጥቃት ያቀነባበረው ከእነዚሁ ስፍራዎች ተሸሽገ መሆኑ ነው የዝቦላ ከቀናት በፊት በጠቅላይ ሚኒስትሩ ቁጥር ግቢያ ስሆነጭፋ አድሮን የምኝታ ቤቱ መስቶ አሰባብራ ወደ ውስጥ ዘልቃ ነበር ከሶስት ቀናት በፊት 7ባአምስተ በዓላቸውን ያከበሩት ኔታንያሁም ሆነ ባለቤታቸው በመኖሪያ ቤታቸው አለመኖራቸው እንጂ ጥቃቱ ሁለቱንም በተኙበት ሊገድል የሚችል ነበር ድሮኑ ከእስራኤል ጠንካራ ስለላና ደህንነት መዋቅር ሊያመልጥ የቻለበት ምክንያትም በመጠኑና ባልተደመደ ቅርጹ ነው ተብሏል ድሮኑ ወደ ቅጥሩ ሲገባ ራዳሮች ምንም አይነት ምልክት አልሰጡም የማስጠንቀቂያ ደውሎች ወይም ሳይረኖችም ምንድም ድምፅ አላሰሙም የዝቦላህ ለጥቃቱ ሙሉ ኃላፊነቱ እንደሚወስድ የቡሩን የሚዲያ ቢሮ ኃላፊ ማመድ አፊፍ ገልጸዋል ኔታንያሁ አሁን በተአምርም ቢሆን ለጊዜው ከጥቃቱ አመልጠዋል ያሉት ኃላፊው በሚቀጥሉት ቀናት አሊያም ምሽቶች ሰፊ የጦር ድማዎች ይጠብቁናል ለዚያ ይዘጋጁ ሲሉ ጠንከር ያለዛቻ የኃላፊው ንግግር የሕዝቦላ በቀጣይ በእስራኤል ላይ ተመሳሳይ ጥቃቶችን እንደሚፈጽም ማሳያ አድርጎ ተወስዷል ሲል የዘገበው አልጀዚራ ነው ከእስራኤል ጋር ምንም አይነት የተኩስ አቁም ስምምነት ለሰከንድ እንኳን አናሰበውም ውጊያውም ድልን እስክንቀዳጅ ይቀጥላል ሲሉም አጉጀዋል የእስራኤል ለመከላከል የተወሰኑ የሕዝቦላ ተዋጊዎችን መያዙም ተነግሯል እስራኤል ለዓለም አቀፍ የጦር ወጎች እየተገዛች አይደለም ሲል የወቀሱት መሐመድ አፊፍ በጦር እስረኞቹ ላይ ለሚደርስ ማንኛውም አይነት ጉዳት እስራኤል ኃላፊነቱን ትወስዳለች ሲሉም ተደምጠዋል والمو... والمواثيق الدولية ولكن يتحمل قطعا مسؤولية الحفاظ على حياة الأسرة وصحتهم ونطالب الصليب الأحمر ولي بتأكد من ذلك حزب الله من من قال لسلا سول التامتات كي مرتو ينبرو حسن نصر الله انجمرو ليلو چكفتن يامر روچو بسرائيل تقات بي قدل بطم اهونم بسرائيل تقات በተለይም በዋነኛ ጋሹ አሜሪካ ተገንነት በሊባኖስ ምድር የሚታካሄደውን ወታደራዊ ዘመቻ ግላጋ ሳያሻኝ እቀጥላለሁ ስትልዝታለች ሊባኖስም የሥቃይ ምድር የንባ ባህር ቀጥሏል እንደ ሊባኖስ የጤና ሚኒስቴር መረጃ ከሆነ ካሳለፍነው ወደ አንስቶ ይህን ዘገባ እስካጠናቀርንበት ጊዜ ድረስ እስራኤል በሊባኖስ ምድር ብቻ ቢያንስ ከ1552 ያላነሱ ሰዎች እንገድላለች በእስራኤልና በሊባኖስ መካከል እየተባባስ የመጣውን ግጭ ተከትሎ የሀገሪቱ ዜጎች ሰብዊ ሁኔታም እንደ ጋዛ ሁሉ አስከፊ እየሆነ መጥቷል ከመኖሪያ ቀያቸው የተፈናቀሉ ዜጎች ቁጥርም በየደቂቃው እያሻቀበ ይገኛል በፈረንሳይ ዋና ከተማ ፓሪስ እየተካሄደ ያለው የሊባኖስ የድጋፍ ጉባኤም ለሊባኖስ የገንዘብና ወታደር የእርዳታ ለማሰባሰብ ያለመ ነው በጉባኤው ላይ የሊባኖሱን ጠቅላይ ሚኒስትር ናጂ ሚካቲን ጨምሮ በርካታ ያለም ሀገራት መሪዎችና ተወካዮች ተገኝተዋል በጋዛ ጦርነት ከእስራኤል ጎን እንደ ቆመች ሲነገርላት የቆየችው ፈረንሳይ የጋዛን ሆነ የሊባኖስን ዜጎች ችላ ካሉ አገራት መካከል አንዷናት ተብላ ስትብጠለጠል የቆየች ቢሆንም በራሱ ሀሳብ ባዘጋጀችው ጉባኤ ለሊባኖስ የ100 ሚሊዮን ዩሮ ድጋፍ ለማድረግ ፕሬዚዳንቷ ኢማኒል ማክሮን ቃል ገብተዋል በዚሁ ጉባኤ ላይ የተባበሩት መንግስታት ድርጅት ለሊባኖስ ዜጎች በአስቸኳይ ያስፈልጋል ያለውን የ426 ሚሊዮን ዶላር ድጋፍ ከዓለም አቀፍ ተቋማትና ሀገራት ለማሰባሰብ እቅድም ተይዟል ማክሮንም ከሰባይ ድጋፉ ባሻገር በሊባኖስ የተኩስ አቀሙ ስምነት እንዲደረስ የጠየቁ ሲሆን በጦርነቱ የወደሙ ተቋማትን መልሶ ለማቋቋምና ለማደራጀት ፓሪስ ዝግጁ መሆኗን ገልጸው የዓለም ሀገራትም በዚህ ላይ ድጋፍ እንዲያደርጉ ጥሪ አቅርበዋል በጉባኤው ላይ የተገኙት የሊባኖሱ ጠቅላይ ሚኒስትርም የአገሪቱን የጦር ኃይል ለማደራጀትና የወደሙ መሠረተ ልማቶችን ለመጠገን አለም እንዲረባረብ ጠይቀዋል የሊባኖስ ጦር በቀጠናው ላይ የሚሰማሩ ተጨማሪ ስምንት ሺህ ወታደሮችን ለመመልመል እንዳቀድ ያስታወቁ ጠቅላይ ሚኒስትሩ በተባበሩ መንግስታት የሊባኖስ ሰላም አስከባሪ ኃይልን እንደሚያግዙም ገልጸዋል ይሁን እንጂ ለዚህ የዓለም ሀገራትና የልዩ ልዩ ተቋም ድጋፍ እንደሚያስፈልጋቸው አጽኖ ሰጥቶ አሳስቧል

እስራኤል በሊባኖስ ላይ ከጀመረችው የተጠናከረ ጥቃት አንስቶ በቀጠናው አስከፊ ሰብዊ ሁኔታ ተፈጥሯል ብለዋል ዋና ጸሐፊው በጉባኤው ላይ ባሰሙት ንግግር አስቸኳይ የተኩስ አቁም ስምነት መደረስ አለበት ያሉ ሲሆን የሀገራት ለዓላዊነት በምንም መልኩ ሊጣስ አይገባም ሲሉም አሳስበዋል ምንም እንኳን የተባበሩት መንግስታትን ጨምሮ በርካታ ሀገራት ግጭቱ እንዲበርድ እየወተጎቱ ቢሆንም እስራኤል ሄዝቦላ ወታደሪ አቅም ካልተዳከመ በስተቀር ጥቃቴን አላቀሙም ብላለች በታሪኩ አጋጥሞት በማያውቀው ሁኔታ ከመሪዎቹ ግድያ አንስቶ በእስራኤል ከፍተኛ ጉዳት የደረሰበት ህዝቦላህም ቢሆን እስራኤል አፈሙዟንም አታወርድ ከሆነ ለምንም አይነት ፖለቲካዊም ሆነ ወታደራዊ ድርድር እንደማይቀመጥ አስታውቋል ይበንዲ እንዳለ አሜሪካ ከእስራኤል ጀረባ አለውልሽ እንደምትላት ሁሉ ከሄዝቦላ ጀረባ ቡርኑን አይዞገፋ የምትለው ኢራን እስራኤል ማንኛውንም አይነት ጥቃት የምታደርስብኝ ከሆነ ከባድ ያጸፋ እርምጃ ይጠብቃታል ስትል ተለምጣለች በሩሲያ ካዛነግ የተካሄደ ባለው የብሪክስ አባል ሀገራት ጥምረት ጉባኤ ላይ የተገኙት የኢራኑ ፕሬዚዳንት መዙድ ፐስሽኪያን እስራኤል ካጠቃችን ያልታሰበ ያጸፋ መላሽ አዘጋጅ ሰንላታል ሲሉ በጥብቅ አስጠንቅቀዋል ፕሬዚዳንቱ ይህን ዛቻ ያስተላለፉት የእስራኤል መከላከያ ሚኒስትር ዮሀፍ ጋላንት በኢራን ላይ ለምናደር ሲያጻፋ እርምጃ እየተዘጋጀ ነው ካሉ ከአጭር ጊዜ በኋላ ነው ኢራን በእስራኤል ላይ መቶ የሚደርሱ ሚሳይሎችን ካሰነጨፈች ሦስት ሳምንታት ተቆጥረዋል እስራኤል ጥቃቱ ከተፈጸመበት ደቂቃ አንስቶ በኢራን ላይ አስከፊ ምላሽ ሰጣለሁ ብላ ይዛተች ብትሆንም ከዛሬ ነገ አጸፋው ምን ሊሆን ይችላል የሚለው ጉዳይ አለምን ሲያስጨንቅ የቆየ ሆኗል እስራኤል የአጸፋር ምጃ የምትወስድ ከሆነ በቀጠናው የሚያባራ ጦርነት አይቀሬ ነው የሚሉት የዓለም ሀገራት መሪዎች ግጭቱ ሶስትን ገለም ጦርነት ሊያዋለድ ይችላልና እስራኤል ከአጸፋር እርምጃዋ እንድትቆጠብ እየተማጸኑ ነው ምክንያቱም ወዲህ ለብሪክስ ጉባኤ በካዛን የተሰባሰቡት ሩሲያ ና ቻይና ለኢራን ያላቸውን ድጋፍ እያሳዩ ሲሆን አሜሪካ መራሹ የምዕራቢያን ጥምነት ደግሞ በዛኛ ጎራ ከእስራኤል ጎን እንደሚቆም በየወቅቱ እየገለጸ ነው